እንደምንላችኋል ከኢቢሲ የሰባት ሰዓቱን ዜና ጀምራለን ከኛ ጋር አሁኑ ተመስገን በየነ ነኝ የምስራቅ አፍሪካን የፖለቲካና የኢኮኖሚ ትብብር ለማጠናከር ኢትዮጵያ ውጤታማ ተግባራት እያከናወነች መሆኗን የውጭ ጉዳይ ሚኒስትሩ ዶክተር ወርቅነ ገበየው ተናገሩ ሚኒስትሩ ዶክተር ወርቅነ ከኢቢሲ ጋር ባድረጉት ቆይታ የአባይ ውሃ የተፋሰሱ ሀገራት ትብብር ማዕከል እንዲሆን የሚደረገው ጥረት መጠናከሩንም ገልጸዋል ፍታወቅ የወንድ ወሰን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በወቅታዊ ጉዳዩ ዙሪያ ቆይታ ያደረጉት የፌዴሬ ውጭ ጉዳይ ሚኒስትር ዶክተር ወርቅነ ገበየው በተቋሙ የለውጥና የጥልቅ ታድሶ እንቅስቃሴ እየተከናወነ መሆኑን አስታውቋል ሚኒስቴሩ የሀገር ቤት ሁኔታን መሰረት ባደረገ ተግባሩ በተለይ በምስራቅ አፍሪካ ና ፖለቲካዊ ትብብሮች እንዲጠናከሩ እየሰራ ነው ብለዋል በሶማሊያ የተሳካ ፕሬዚዳንታዊ ምርጫ መከናወኑ የደቡብ ሱዳን የፖለቲካ ቀውስን ለማሻሻል የሚደረጉ ጥረቶች መቀጠላቸው በፖለቲካው የሚጠቀሱ ሲሆኑ ከኬንያ ጅቡቲ ሱዳንና ዩጋንዳ ጋር ጠንካራ ኢኮኖሚያ የተሰሰር በመገ ግንባት ላይ መሆኑንም አስታውቋል ሚኒስትሩ እናም ለቀጠናው ብልጽግና ኢትዮጵያ የበኩሏን እያበረከተች እንደሆነ ነው ዶክተር ወርቅነ የተናገሩት በዚህ ጂኦፖለቲካል ሁኔታ ከኤርትራ በስተቀር በጣም ጥሩ ግንኙነት በጋራ መጠቃቀም ላይ የተመሰረተ ግንኙነት በጋራ አንደርስታንዲንግ ላይ የተመሰረተ ግንኙነት በኢኮኖሚ ደግሞ በኢኮኖሚክ ኢንቴግሬሽን ወደፊት እየዳበረ የሚሄድ በህዝቦች መተሳሰር የበለጠ የዳበረ የሚሄድ ግንኙነት ነው ያለው ዲፕሎማሲያችንም በዚህ ላይ የራሱን ሚና የራሱን ሀላፊነት ተወጥተዋል ማለት ይችላሉ ዶክተር ወርቅነ ከአፍሪካ ህብረት የመሪዎች ጉባኤ ጎን ለጎል በተደረገው የኢትዮጵያና የግብጽ መሪዎች ውይይት የአባይ ውሃ አጠቃቀም ጉዳይ ላይ ምክክር በማድረግ መግባባት ላይ መደረሱንም አስታውሰዋል። የአባይ ጉዳይ የልዩነታችን ምንጭ መሆን የለበትም የአባይ ጉዳይ አንድነታችን ምንጭ ነው መሆን ያለበት በጋራ የሚያስተሳስረን የሁለቱን ሀገሮች ህዝቦች ያስተሳሰረ ወንዝ ነው ይሄ ደግሞ ሁለቱም ሀገሮች ተጠቃሚ ሲሆኑ ነው የበለጠ ውጤታማ የሚሆነው ስለዚህ በዚህ ሁኔታ ውይይቶች ተደርጓል ቀጣይ ውይይቶችም እናደርጋለን በተለይ ደግሞ ሶስትዮች የሚባለውን ሱዳን ኢትዮጵያና ግብጽ አብረን ምንሰራውን በጋራ እንሄድበታለን ማለት ነው በተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ተለዋጭ አባል ሆና በፈረንጆቹ አዲስ ዓመት የ የጀመረች ኢትዮጵያ በሁለት ዓመታት ቆይቷ የአፍሪካን ሰላምና ብልጽግና ላይ ያተኩራ እንደምትሰራም ሚኒስትሩ አስታውቋል። በዋናነት የአፍሪካን ሀገሮች ጥቅም የሚያስጠብቅ አቋሞች ከዚህ በፊትም ስታራምድ ነበረ አሁን ደግሞ በጸጥታው ምክር ቤትም በተመሳሳይ ይህን አቋም የማራመድ እንትኑ ይቀጥላል ማለት ነው አንዱ ነጥብ ይሄ ሁለተኛው ወዳጆቻችን ጋር የበለጠ ምንቀራረብበት በአለም አቀፍ ጉዳዮች ላይ ከብሔራዊ ጥቅማችን ተነስተን አቋም ምንወስድበት የውጭ ጉዳይ ሚኒስትሩ ዶክተር ወርቅነ ገበየው ከኢቢሲ ጋር በነበራቸው ቆይታ ሚኒስቴር መስሪያ ቤቱ እያደገ ያለው የኢትዮጵያን ዲፕሎማሲ ሚና በብቃት ለመወጣት የሰራተኞቹን አቅምና የተቋሚ አሰራሩን የማጠናከር ስራ ላይ አተኩሮ እየተንቀሳቀሰ መሆኑንም አስታውቋል አመሰግናለሁ የደቡብ ክልል ምክር ቤት ባካሄደው አምስተኛ ዙር አራተኛ መደበኛ ጉባኤ ከ16 ቢሊዮን ብር በላይ ተጨማሪ በጀት አጸደቀ ምክር ቤቱ የተለያዩ አዋጆችን መርምሮ በማጽደቅ ውሳኔዎችን በማስተላለፍ የተለያዩ ሽመቶችን በማጽደቅም ነው ጉባኤውን ያጠናቀው የክልሉ ምክር ቤት በሶስተኛ ቀን ውሎ የክልሉ የገቢ አቅም አሟጦ ለመሰብሰብ የሚያስችሉ የገቢ ግብር ረቂቅ አዋጅ ላይ ተዋይቶም በሙሉ ድምፅ አጽድቋል ለ29 በጀት አመት ተጨማሪ ከ1 ቢሊዮን 68 ሚሊዮን ብር በላይ በጀትም ምክር ቤቱ ካጸደቃቸው ተጠቃዋጆች መካከልም ተጠቃሽ ነው ይህም በክልሉ ማዕከል ለሚገኙ ሴክተር መስሪያ ቤቶች ለመንገድ ግንባታ ለመምራን የደሞዝ ማስተካከያ እንደዚሁም ለክልሉ መጠባበቂያ በጀት ና ሌሎች ጉዳዮች የሚውል መሆኑም ተመልክቷል ተጨማሪ በጀቱን አብቃቅቶ በመጠቀም ለታለመ ለታላማ ለመዋል ውጤታማ ስራ ሊሰራ እንደሚገባም ነው ርዕሰ መስተዳድሮ ደሴዳልክ ያሳሰቡት ምክር ቤቱ የስነ ምግባር ጉድለት ታይቶባቸው የተባሉ 18 ዳኞች ከሹመታቸው እንዲነሱም ወስኗል በክልሉ በየደረጃው ለሚገኙ ፍርድ ቤቶች የ116 ዳኞች ጸድቆ ቃለ መሐላም ፈጽሟል የደቡብ ሬዲዮና ቴሌቪዥን ድርጅት ነው ዘገባውን ለኢቢሲ የላከው። በትግራይ ክልል ምራባዊ ዞን በመስኖ ለማት ነው የተሰማሩ አርሶ በኤሌክትሪክ ኃይል አቅርቦትና በገበያ ትስስር ያሉባቸው ችግሮች እንዲፈቱላቸው ጠየቁ የክሉ ርዕሰ መስተዳድር አባይ ወልዱ ችግሩን ለመፍታት ጥረት እንደሚደረግም ገልጿል ርዕሰ መስተዳድር አባይ በዞኑ በምትገኘው አስገደ ጽንብላ ወረዳም ጉብኝት አድርገዋል የክሉ መገናኛ ብዙን ዘግቦታል የሚያቀርበው ሰለሞን ጸጋይ ነው በትግራይ ክልል ምዕራባዊ ዞን አስክደ ብለ ወረዳ የምትገኘው ደደቢት ቀበሌ የህዝባዊ ወያኔ ያርነት ትግራይ ህወሀት የትጥቅ ትግል መነሻ ቦታ ናት ከአራት አስርት ዓመታት በፊት የጦርነት ቦታ የነበረችው የቺ ስፍራ አሁን ወደ ልማት እሸጋግራለች የተከዜን ውሃ ተጠቅመው በመስኖ ልማት የተሰማሩት የአካባቢ ነዋሪዎች ተጠቃሚነታቸው እያደገ መምጣቱን ገልጸዋል ይሁን እንጂ አሁንም ዘርፉን ለማስፋት በኃይል አቅርቦትና በገበያ በኩል ችግር አሉብን ብለዋል ናይ የመዋግእ ቦታ ና የመዕለም ቦታ ዝነበረ የውጊያ ቦታ የነበረው አሁን ወደዚህ ልማት ተለውጦ በማየታችን በጣም ደስተኛ ነኝ ይሁን እንጂ እዚህ አካባቢ የገበያ ትስስር ችግር አለብን የሚመለከተው አካል ይህንን እንዲፈታልን እንጠይቃለን ከምዝገርና ናብ ልምዓት ቀይርና ናይ ክንደይ እንደምታዩት እንደዚህ አድርገን ወደ ልማት ቀይርነዋል ብዙ የወንድሞቻችን እንደም አሁን ወደ ልማት ተቀይሯል እኛም ይህንን በመስራታችን ደስተኛ ነኝ እዚህ ላይ ግን መንግስት እንዲያግዘን የምንፈልገው የኤሌክትሪክ ኃይል አቅርቦት ቢኖር እንላለን በወረዳው የሚገኙ የልማት ስራዎችን ተዘዋውረው የጎበኙት የክልሉ ርዕሰ መስተዳደር አቶ አባይ ወልዱ ችግሮቹን ለመፍታት የክልሉ መንግስት ይሰራል ብለዋል ብርክት ማበረኩ በማህበር ሆናችሁ በርከት ያለ ብድር አገልግሎት የምታገኙበት ሁኔታ እናመቻቻለን በገቢያ ትስስር በኩልም አምራቹ ራሱ በቀጥታ ወደ ገበያ የሚያቀርበት ሁኔታ መኖር አለበት ለዚህም የራሱ የትራንስፖርት አገልግሎት ያስፈልገዋል በዚሁ ልክ በርከት ያለ ምርትም ሊኖረው ይገባል ይህን ለማመቻቸት እንሞክራለን እናንተ ደግሞ በማበር ሆናችሁ ጠንክራችሁ ስሩ ርዕሰ መስተዳደሩ በክልሉና በሱዳን መንግስት ትብብር በማይ ሃንሰ ከተማ የተገነባውን ሁለተኛ ደረጃ ትምህርት ቤት መርቀዋል አቶ አባይ ከከተማዋ ነዋሪዎች ጋርም ውይይት ያደረጉ ሲሆን ያስገደ ጽንብላ ህዝብ ከትጥቅ ትግሉ ጀምሮ የነበረውን ታሪክና ጥንካሬ አሁንም በልማት መድገም አለበት ብሏል ህዝብ እዚ ገና ህወሓት እግሪ ተክልናሃለወት ይህ ህዝብ ህወሀት ገና ከመሰረቱ ጀምሮ ኮትኮቶ ያሳደገ ቀለብ ያቀበለ አቅጣጫ በመስጠትና መረጃ በማቀበል ከጠላትና ከሽፍታ የተከላከለ ህዝብ ነው ህወሀት አድጋ ሰላም ዲሞክራሲና ልማት የመጣበት ሁኔታ ተፈጥሯል ለእኛ ብቻም ሳይሆን ለመላው ሀገሪቱ ይህን ሁኔታ ተፈጥሯል በኢትዮጵያ ብቻ ሳይሆን በአፍሪካ ተምሳሌት የሚሆን ስርዓትም መፍጠር ተችሏል ይህም ትግሉ በታለመለት እንደ እንደሄደና ግቡን እንደመታ የሚያመላክት ነው ነዋሪዎቹ በበኩላቸው ባደረጉት ትግል ሰላምና ዲሞክራሲ መረጋገጥ መቻሉ እንደሚያስደስታቸው ገልጸዋል በከተማ የሚታዩ የኤሌክትሪክ ኃይል አቅርቦት የንጹህ መጠጧ አጥረትና የጤና አገልግሎት ችግሮች እንዲፈቱላቸው ጠይቀዋል በሀገሪቱ የኮንስትራክሽን ኢንዱስትሪውን በሚፈለገው ደረጃ ለማሳደግ የስራ ተቋራጭ ድርጅቶችን መደገፍ እንደሚገባ የኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ ገለጹ የኢትዮጵያ የኮንስትራክሽን ስራ ተቋራጮች ማህበር 25 ተኛውን የብር ዮቤልዮ በዓል ሲያከብር የኪራይ ሰብሳቢነት ችግሮችን በመታገል ለዘርፉ እድገት የድርሻውን እንደሚወጣም በመግለጽ ነው ይመራደም ተጨማሪ አለው ከኮንስትራክሽን ሚኒስቴር የተገኘ መረጃ እንደሚያመለክተው በኢትዮጵያ የኮንስትራክሽን ዘርፉ ከ203 እስከ 207 ዓ ም ባሉት ዓመታት በአማካይ 28 በመቶ አድጓል የዘርፉ ሀገራዊ ምጣኔ ሀብት ድርሻም 85 በመቶ ደርሷል ይሁን እንጂ በዘርፉ የሚስተዋሉ የኪራይ ሰብሳቢነትና የመልካም አስተዳደር ችግሮች ዘርፉ የተፈለገውን ያህል አለማድረጉ በምክንያትነት የሚጠቀሱ መሆናቸውን ነው የኢትዮጵያ ኮንስትራክሽን ስራ ተቋራጭ ማህበር 25ኛውን የብርዮ ቤልዮ በዓል ሲያከብር የኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ የተናገሩት የሀገራችን የኮንስትራክሽን ኢንዱስትሪ ያሳየው እድገት እንደተጠበቀ ሆኖ በተፈለገው ፍጥነትና ብቃት ረዥም ርቀት እንዳይጓዝ የገጠሙት ፈተናዎችም ከፍተኛ ናቸው በዋናነትም አዳጊ ፍላጎት ያለው የህዝባችን ከዘርፉ የሚጠብቀውን ብቃትና ጥራት ያለው አገልግሎት በማሟላት ረገድ ሰፊ ክፍተቶች ይስተዋላሉ ሚኒስትሯ በሀገሪቱ የኮንስትራክሽን ዘርፉን በሚፈለገው ደረጃ ለማድረስ የስራ ተቋራጭ ድርጅቶች አቅም መጎልበት አለበትም ብለዋል የማህበሩ አባላትም ዘርፉ በሚፈለገው ደረጃ ላለመድረሱ ሌሎች ችግሮችንም አንስተዋል የምንሰራው የመንግስት ስራ ነው ምን አለ እነዛን ከውጭ አይምጣ አገር ውስጥ በሚመረተው ፒካፕ አለ ትራኮች አሉ ሌሎች ሚክሰሮች ብዙ የሚመረቱ ነገሮች አሉ ያ እየተሰጠን ከምንሰራው እየተቆረጠ አቅማችንን ካፓሲቲ ማድረጉ ምን ችግር አለው ነው የሴፍቲ ጉዳይ የአገራችን ትልቁ ጉዳይ ነው እና በቅርብ በመንግስት በኩል ድራፍት ተደርጎ የቀረበ አዋጅ እንዳላቃለው ግን በማህበሩ በኩል የሴፍቲ ጉዳይ ምንደረጃ ደረጃ በኢንተርናሽናል ጨረታዎች ላይ ለመሳተፍ ሄል ሴፍቲ እና ኤንቫሮንመንትን የማያከብር ማንኛውም ኮንትራክተር መሳተፍ አይችልም ቶ ይህንን ንትን ለማለት በሄል ሴፍቲ እና ኤንቫሮንመንት ላይ ስልጠናዎች እያዘጋጀ ነው ያንን እንትንላለን የማህበሩ ፕሬዚዳንት ኢንጂነር አበራ በቀለ በበኩላቸው የስራ ተቋራጭ ድርጅቶችን አቅም በማጉልበት ለዘርፉ ማነቆ የሆነውን የኪሪያ ሰብሳቢነት ችግር ለመፍታት ማህበሩ የድርሻውን ይወጣል ብለዋል የክራይ መሰብሰቢያ ምንጩ ግልጽነት ማጣት ነው በጓሮበር በር የሚደረግ ድርድር በጥራት ላይ የሚደረግ ድርድር ያለ አግባብ ለጨረታ የሚደረጉት መስፈርቶች እነዚህ እነዚህ ለክራይሰብ ሳቢነትና ለብልሹር አሰራር የሚያጋልጡትን ማህበራችን በአቋም ደረጃ በተግባር ደረጃም ይዋጋቸዋል ይቋቋማቸዋል የማህበሩ አባላት ችግሩን ለመፍታት ከሚያደርጉት ጥረት ባሻገር የኮንስትራክሽን ሚኒስቴርም የበኩሉን እንደሚወጣ ሚኒስትሯ ኢንጂነር አይሻ መሐመድ ገልጸዋል የብዛነትና የዳሴ ድምጽ ቢሲ የሰባት ሰዓቱ ዜና እንደቀጠለ ነው በምዕራብ ጉጂ ዞን የተከሰተው ድርቅ በከብቶች ላይ እያደረሰ ያለው ጉዳት እየከፋ መምጣቱን የዞኑ አርብ አደሮች ተናገሩ የዞኑ አስተዳደር ደግሞ አደጋውን ለመቀነስ የተቀናጀ ስራ እያከናወንኩ ነው ብለዋል ዘገባው የምዕራብ ጉጂ ዞን መንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ነው ኮሰን ብርሃኑ በምዕራብ ጉጂ ዞን የሚገኙ አርብ አደሮች ኑሯቸው በከብት እርባታ ላይ ተመሰረተ ሲሆን ድርቁ እያደረሰ ባለው ችግር ስጋት ውስጥ እንደገቡ ገልጸዋል ከዚህ በፊት በነበሩት የበጋ ወቅቶች ችግሩ እዚህ ግባ የሚባል አልነበረም የዘንድሮ ግን ከብቶች እንኳ የግጦሽ ሳር የሚበሉ ታተው ችግር ላይ ናቸው አርብቶ አደሮች እንደ መሆናችን መጠን ሌላ የገቢ ምንጭ ስለሌለን ተቸግረናል በአንድ ወር ውስጥ እንኳ ከአምስት መቶ ያላነሱ ከብቶች ናቸው ለሞቱ የተዳረጉብን ደጋርቶኒማርጊለውጅራ ቢሻ ላጋ ተኮከን ጅራኒ አቅርቦት ቢኖርም በቂ አይደለም በንጽጽር እንኳን ብናየው ከ በመቶ የማይበልጠው የህብረተሰብ ክፍል ነው ውሃ እያገኘ ያለው ድርቁን ለመቋቋም የሚረዱ ድጋፎች ቢደረጉም በተገቢ ፍጥነት ሁሉንም ወረዳዎች ተደራሽ ማድረግ እንዳልተቻለ የዞኑ የአደጋና ስጋት ጽህፈት ቤት ኃላፊ አቶ ደበላይታና ተናግረዋል አለቃ በተማ ጎዲና ኬኛ ይላሉ በክልሉ በተከሰተው የዘናብ እጥረት ምክንያት አርቦቶ አደሩ የውሃና የሳርግጦሽ እጥረት አጋጥሞታል በዞኑ ከሚገኙ ሰባት ወረዳዎች ሶስቱ በጣም ተጠቅተዋል ይህን አስመልክቶ ድጋፍ የሚያስፈልጋቸው ከብቶች ተለይተው መኖ እንዲቀርብላቸው ጥያቄ ይቀርቧል የተመለሱ ጥያቄዎች ቢኖሩም ያልተመለሱት በአፋጣኝ እንዲመለሱ እየሰራን ነው በአየር ንብረት ለውጥ ምክንያት በአርብቶ አደሩ ላይ ከፍተኛ ጉዳት ደርሷል ከብቶች ሰውነታቸው ከጊዜ ወደ ጊዜ እየቀጨጨ ነው በዚህና በሌሎች ምክንያቶች ለተፈጠረው ችግር መፍትሄውን ለማምጣት ህብረተሰቡን ማዕከል አድርገን እየተንቀሳቀስን ነው ድርቁን ተከትሎ ከህብረተሰቡ ጋር በመወያየት እንደ መንግስት መፍትሄ ለማፈላለግ ትኩረት ተሰጥቶ እየተሰራ መሆኑንም የዞኑ አስተዳደር ገልጿል በባሌ ዞን የሃረና ቡልቅ ወረዳ አርብቷድሮች በድርቅና በደን ውድመት ምክንያት ቀንሶ የነበረው ምርትና ምርታማነት ለማሻሻል እየሰሩ ነው አርብቷድሮቹ በልማት ተፋሰስና በተፈጥሮ ሀብት እንክብካቤ የሰሩት ስራም ውጤት ማስገኘቱን ነው የተናገሩት የባሌ ዞን መንግስት ኮሚኒኬሽን ዘግቦታል ሜሮን በረዳ በባሌ ዞን ሀርና ቡልቅ ወረዳ ከአምስት ዓመታት በፊት ተከስቶ ለነበረው የምርታማነት መቀነስ ከሚጠቀሱት ምክንያቶች ድርቅና የደኑ ውድመት ዋነኞቹ ናቸው ይህን ክፍተት ለመሙላት ታዲያ የተፋሰስ ልማት ስራ ትኩረት ተሰጥቶት ወደ ተግባር መገባቱ ነው የተገለጸው የአካባቢው አርብቶ አደሮችም ከተፋሰስ ልማቱ ተጠቃሚ መሆናቸውን ተናግረዋል ተፋሰስ ከሌለ ሰው የለም ጥቅሙ ምንድን ነው ብለን ብንጠይቅ ደን ከሌለ ውሃ አይኖርም ማገዶም እንዲሁ የተፈጥሮ ሀብትን በአግባቡ ባለመንከባከባችን ችግር ደርሶብን ነበር አሁን የተፈጥሮ ክብካቤ ስራን ተግባራዊ በማድረጋችን የደረጉ ችግኞች አገግመዋል ከብቶቻችንም የመኖሳር በሰፊው ማግኘት ችለዋል በየአመቱ እንደዚህ አይነት ስራዎችን እንሰራለን የተፋሰስ ስራው በጣም ጠቅሞናል እየተሸረሸረ የነበረውን አፈር ከመሸርሸር ታድገነዋል በተፋሰስ ልማትና የተፈጥሮ ሀብት እንክብካቤ የተገኘውን ውጤት ለማስቀጠል እንሰራለን ባለፉት አምስት ዓመታት በተፋሰስ ልማትና በተፈጥሮ ሀብት እንክብካቤ ላይ የተሰራው ስራ ብዙ ውጤቶችን አስገኝቷል አርብ ይህንን በመገንዘባቸው የዘንድሮን የተፋሰስ ልማት በተሻለ ሁኔታ ለማከናወን በ14,000 ሄክታር መሬት ላይ በህብረት እየሰሩ ነው ትልቁ አንዱ ትኩረት የሚደረገው በግጦሽ ልማት ላይ በአንድ አርብ ቀበሌ ላይ በአንድ ተፋሰል ላይ የሚመረጠው እንደ አካባቢ 1 ሄክታር ነው ከዚህ ከ1 ሄክታር ላይ 400 ሄክታር ላይ የተለያዩ የፊዚካል ስትራክቸሮች ናቸው የሚሰሩት 600 ሄክታር ላይ ደግሞ የግጦሽ ልማት ነው የሚሰራው ማለት ነው ስለዚህ በዚህ በተሰራው የግጦሽ ልማት ስራ አንዳንድ ወረዳዎች ላይ አንዳንድ ቀበሌዎች ላይ ከፍተኛ ውጤት ያገኙበት ሁኔታ ነው ያለ በልማት ተፋሰስ ስራው ላይ መቶ ስልሳ ስምንት ሺ አርብ ተዋደሮች የተሰማሩ ሲሆን በዞኑ በሚገኙ ዘጠኝ አርብ ተዋደሩ ወረዳዎችም አንድ መቶ ስልሳ ስምንት ሄክታር መሬት ለማልማት እየተሰራ መሆኑ ከዞኑ አርብ ተዋደሮች ልማት ጽፈት ቤት የተገኘ መረጃ ያሳያል ከኢቢሲ የሰባት ሰዓቱን ዜና በዚሁ ፈጸምን ተመስገን ብሩህ ቀን።